የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ክብር ለእግዚአብሔር ይሁን። በዚህን ሰዓትና ጊዜ እግዚአብሔር ፈቅዶ የእግዚአብሔርን ቃል እንድንካፈል ስላደረገን የእግዚአብሔር አምላካችን ስም የተመሰገነ ይሁን። አሁን ወደ ፕሮግራሙ መግባት ትችላላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የጌቶቹ ሁሉ ጌታ፣ የነገስታት ሁሉ ንጉስ ነው። ያለና የምኖር ነው። በሕያዋንና በሙታን ላይ የምፈርድ ነው። እግዚአብሔር ዓለምን በመጨረሻ ዘመን የምጠቅልልበት በኢየሱስ ክርስቶስ ነው። ፈጽሞ ሰው የሆነ ፈጽሞ አምላክ የሆነ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። ክብር ለእግዚአብሔር ይሁን። አሁን ገባ ማለት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሰጠንን ቃል አብረን እንከፋፈላለን። መጀመሪያ እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን። በዚህን ሰዓትና ጊዜ እግዚአብሔር ተናገረን። የልብን ሐሳብ እግዚአብሔር ተናገረን። የልብን ሐሳብ ለሕዝቦች ተናገር። እግዚአብሔር ሆይ ይህንን ቃል የሚሰሙ ሁሉ የተባረኩ ይሁኑ፣ የተቀደሱ ይሁኑ። ይህ ቃል በኢየሱስ ክርስቶስ ስም በአንተ መንፈስ እንዲሰራ እጸልያለሁ። ለወገኖች እንዲጠቅማቸው ጸልያለሁ። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋደ አልጠቀማቸውም ስለምል ቃሉ በእምነት ከወገኖች ጋር እንዲዋሃድ ጸልያለሁ። አንተ ብቻ ጣልቃ ግባልን። በጌታ በኢየሱስ ስም ተናገረን። መንፈስ ቅዱስ አስተምረን። ጌታ እግዚአብሔር አስተምረን። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። ዛሬ የምናየው እግዚአብሔር ቃል የሚገኘው በኢያሱ ምዕራፍ 14 ቁጥር 6 እስከ 15 ያለውን ነው የምናየው። ጆሹዋ ቻፕተር 14 ቨርስ 6 ስሩ 15። መጀመሪያ ቃሉን አነባለሁ። የይሁዳም ልጆች በገልገላ ወደ ኢያሱ ቀረቡ። ቀኔዛዊም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለኔና ስለአንተ እግዚአብሔር በቃደስ በርኔ የተናገረውን ነገር ታውቃለህ? የእግዚአብሔር ባሪያ ሙሴ ምድርን ይሰልል ዘንድ ከቃደስ በርኔ በላከኝ ጊዜ እኔ የአርባ ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽሜ ተከትላልና እግር የረገጠው ምድር ለአንተና ልጆች ለዘላለም በእርግጥ ርስት ይሆናል ብሎ ማለት። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴን በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴ በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ ሀገር ስጠኝ። አንተ በዚያ ቀን ኤናቃውያንን ታላላቆችን የተመሸጉ ከተሞችን በዚያ እንዳሉ ሰምተ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊ ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ
ቅራት አርባቅ ትባል ነበር። ይህም አርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድርቱም ከውጊያ አረፍ ይችላል። የእግዚአብሔር ቃል ስናገር በዚህ ስፍራ ላይ ስለ ካሌብ ነው። ቄኔዛዊው የዮፎኒ ልጅ ካሌብ ኦሪት ዘኍልቍ ላይ ሰላዮች ተልኮ ነበር። 12 ሰላዮች ሙሴ ምድርቱ እንዲሰልሉ ምድርቱ ምን እንደሆነች እንዲያውቁ 12 ሰላዮችን ልኮ ነበር። ወይም ደግሞ ስፓይስ ይባላል። ምድርቱን ሊሰልሉ ወጡ። ከ12ቱ ሰላዮች ሁሉም ምድርቱን ከሰለሉ በኋላ ሪፖርት አመጡ ለሙሴ። ዘኍልቍ 13 እና ዘኍልቍ 14 ላይ እንደምናየው ማለት ነው። አስሩ የተለየ ወሬ ይዞ መጡ። ሁለቱ ሰዎች ግን እነሱም የተለየ ወሬ በሁለት ተከፈሉ። ሰዎቹ አስሩ በአንድ ተከፈሉ በአንድ ሐሳብ። ሁለቱ ሰዎች ደግሞ እያንዳንዱ የተመረጡት ከእስራኤል ነገዶች አለቃ ማለት ነው። የእስራኤል ነገዶች 12 ናቸው። አስሮቹ በአንድ ግሩፕ፣ ሁለቶቹ ደግሞ በሌላ ግሩፕ። አስሮቹ ምን አሉት? ምድርቱ በጣም ደስ የምትልናት፣ የምድርቱ ፍሬ ይዞ መጡ። ምድርቱ በጣም ምድርቱ ወተትና ማር የምታፈስ አገር እንደሆነች የእግዚአብሔር ቃል እንደምናገር ይዞ መጡ። ነገር ግን እዛ የነበሩ ሰዎች የኤናቅ ልጆች ታላላቆች ናቸው አሉ። ኔፍሊምና የኤናቅ ልጆችን አይተን መጣን አሉ። ኔፍሊም ደግሞ የኤናቅ ልጆች በጣም ረጃጅሞች የሆኑ ሰዎች ነበሩ። ምን ብሎ ተናገሩ? እኛ በእነሱ ፊት አንበጦች ነን አሉ። ምድርቱ እኛ የእስራኤል ሰዎችና እኛን ስናመዛዝኑ አሉ ስናስተያዩ በእነሱ አንጻር እኛ አንበጦች ነን አሉ። ስለዚህ ምድርቱን መውረስ አንችልም አሉ። ምክንያቱም ምድርቱ ላይ የተቀመጡ ሰዎች ኃይለኞች ናቸው አሉ፣ ረጃጅሞች ናቸው አሉ። እነ ኢያሱ እና ካሌብ ግን እንደውም ወደ ግብጽ እንመለሳለን፣ እነዚህም ወደ ግብጽ እንመለሳለን አሉት። ምክንያቱም እዛ ያሉ ሰዎችን መዋጋት አንችልም ብሎ ህዝቡን አስጨውት እንደማይችሉ ለህዝቡ አስታወቁት። ሁለቶቹ ግን ኢያሱና ካሌብ እነሱም ነገዳቸውን ወክሎ ነው የወጡት። ኢያሱና ካሌብ ግን የተለየ ሀሳብ ነበራቸው። ምን አሉት? የእነሱ ጥላ ተገፏል አሉ። እቺ ምድር ማርና ወተት የምታፈስ ምድር ናት። የምድርቱን ፍሬም ኃይለኛ ናት። ግን አለ እነዚህ ጠላቶች ደግሞ ጥላቸው ተገፏል አለ። እግዚአብሔር ከወደደ እነዚህ ያስገባናል አሉ። እግዚአብሔር ስላስወጣን ልዩ መንፈስ ስለነበረባቸው እኛ እንሄዳለን እንቀጥላለን አሉት። አስሮቹ ግን ወደ ኋላ እንመለሳለን፣ በሙሴ ተማከሩ። በሙሴና በአሮን ላይ ከግብጽ መውጣት አልነበረብንም አሉ። ወደ ኋላ መመለስን አሰቡ። እነዚህ ሁለት ሰዎች ግን ኢያሱና ካሌብ ግን ወደፊት እንሄዳለን አሉት። በብዛት አንጻር አስሮቹ ነበሩ። የህዝብ ብልጫ ተቀባይነት ብኖሮ አስሮቹ በድምጽ ብልጫ ይበልጡ ነበር። ሁለቶቹ ግን ልዩ መንፈስ ስለነበረባቸው እንወርሳለን አሉ። እነዚህ ጠላቶች አሉ እንደ ምግብ ነው የሚሆኑልን አሉ። ምክንያቱም በውስጣቸው ልዩ መንፈስ ስለነበር ነው። ልዩ እግዚአብሔርን ፈጽሞ ስለተከተሉ ምን እናደርጋለን አሉ? ምድርቱን እንወርሳለን አሉ። መጨረሻ ላይ አስሮቹ ሰዎች እንደውም በድንጋይ ተወግረው ሞቱ። እግዚአብሔር ግን ምን ብሎ ቃል ማለላቸው? ከኢያሱና ከካሌብ በቀር ከ21 ዓመት በላይ የሆነ ማንም ሰው አዲስቷን ምድር እንዳይወርስ ነው ያደረገ እግዚአብሔር። ከኢያሱና ከካሌብ ውጪ
ፈጽሞ ከተከተሉት ውጪ ከሀያ አንድ ዓመት በላይ የሆኑ ሰዎች ከኢያሱና ከካሌብ ውጪ ማንም ከነአንን ሊወርስ የቻለ ሰው አልነበረም። እነዚህ በእምነት ምን አደረጉት? በጠላቶቻቸው ፊት ተናገሩት። እግዚአብሔርን ፈጽሞ ተከተሉት። የእግዚአብሔርን ሐሳብ ተከተሉ። የእግዚአብሔርን አጀንዳ ተከተሉ። የእግዚአብሔርን የልብ ትርታ አወቁ። ኦሮምፋራኒ ነመ ሰላይ ዮኪን በሳሶተ ቁረለመቱ ያ ሙሴኒ ሴራ ለቆብሳ ከሰቲ ሴራ ለቆብሳ ጀቹኒ አኩመ ሴራ በው ሴራ ኡማማ ሴራ ኡማማ ታንሴ ሴራ በውቲ ሴራ በው ታንሴ ሴራ ለቆ ሴራ ለወታቲ ሴራ ለወታ ታንሴ ደሞ ሴራ ለቆብሳቲ ኡመራትሞ ሴራ ከሰደቢ አኩመ መጫ ሙሴ ከሰቹ ሴራ ለቆብሳ ከሰ ቦቆና ኩረሰሊ ለትኩ አፍሮረት ጅራ ነመኩ ለማርክ አቃቲ ብያ ዋቀዮ ስኒብላት ብያ ዋቀዮ አቦተ ከሰኒ ስኒ አብደቺሴ አቃቲ ላላ ዋይሼ አቃቲ ኢንፎርሜሽን እና ፍዳየ ልበት አቺ ከሳ ነሞን ንዱምቱ ጎሴ እስራኤል ነመኩ ለማ ጎሰ ኩ ለማ ጎሰ ተኮ ተኮ ከሳ ነመ ተኮ ተኮ ተበከበ ወራን ገፈቶች ሮራ ቀኒላለኒ ዋናችጅሩ በራዱማችጅሩ ዋንጋሬችጅሩ ዋንዱ መሳቃይ ወተን ይፍደን አችገሳ ነሞን ኩረን ገርተኮታን ነሞን ለመሞ ነሞን ለመሞ ያረተኮ ቀበተን ይፍደን ወር ኩረን ይማልጀረኒ ለብትኩን ባየ ጋሪዳ ኡንገሩ ሳምቡኬቲ አካ ቆሮፕሳቲረን ኢሳን ብደን ታነ ማለት ኢሳኒ ሞን ደንደኝ ነን ዱበተን ሰብ እስራኤል ተላት ደብሰን ሰብ እስራኤል ባየ ርፈት ኢንፎርሜሽን ኢሳኒ ወር ነማላማሙ ኢያሱ ካሌብ ገሩ ማልጀረኒ ዋቀዮን ዋንራ ወተኒ ዱካ ወኒ ፍሲ ዋቀዮኑ ገርጋረ ጀረን ዋቀዮ ብየቲ ከነ ስኑ ከነደን ከናፈረኒቲ ኢጀብያል ኢጀብየቲ ሰነድ ለፍደን ዱፋን ዋቀዮኑ ዱካ አንተ ተይፊ ዲኖኒ ከኛ ኮነረኒ ብደን ኖፍተው ጀረን ብደኑፍተው ጋድዱን ሳኒራ ለፈደ ይረጀረን ጋድዱን ቀበንጀረን ሶሪ ኑረቦውን እንደንዳንጀረን ካናፊ ዋቀዩን ከከተፍ እኙናፊ ኢያሱፊ ካሌቢ ከከት ኢያሱፍ ካሌቢ ነሞ ጋር ደሚ ተኮ ከሳቲ ነሞ ጋር ደሚ ተኮ ደርበ ከሳቲ ኢያሱፍ ካሌብ ዱባቱ ብየካን አንናል ወርካን ገሩ አሉ እንደንደኝ ወርካን አሉ እንደንደኝ ወርካን እንደው አጋር አረኩ ተማንጀ ሰገለ ዋቀው ከደበቱት ገሩ ዋቀው ካኩ ገለፍ ሮሰና ካሌብ ወጋ ፍርተም ሸንትረችል በዛን ጊዜ ካሌብ 45 ዓመት ነበር። ልዩ መንፈስ ነበረው። አፉራ ዳቀ በትር የሮንድማ ነሚዋቀዮ ኢጀርዋና ኢጃ ኦፊሳን ድዋላ ለቱን ተን ኢጃ አፉራን ይላል። ኢጃ አፉራን ይላል ለይቹል ማሪያኩም ወረፎኒ አኩም ወረብየለ ፋትን ይላል ለይቹል ኢጀ ለመቀብ ነምኒ አፉራ ኢጀ ለመቀብ ተቆ ፊዚካሊ ኢጀ ማ ነሙንዱ ዱቀብ ነሙ ማማቀብ ቀባ ለመፋሞ ኢጀ ከሳ ቀብ ኢጀ ፉራ ቀብ አከዋ ቀዩላሊ ኢላ ጀሩት ላለቹ ከናፊ ካሌብ ጀቹኒ ካሌብ አከም ዮረጠኝ ላልተኒ ካሌብ ጀቹን ፌስፉል የታመነ ጀቹል ነማ አማነመ ጀቹል ዮኪንሞ ዲቮሽን ጀ የተሰጠ ነማ ወከነ ጀቹል
devoted in a matter. You can wholeheartedly. Amarafa, Muru Libunet. Gara go to Angel. Bolder, girls. Effectual. Ifuma, girls. You can move brave. Jag nature. Gothature. Kaleb Jachuni. Kaleb Jachun. Nama amana mejachura. Nama of kenejachura. Nama garagu tuka bachura. Nama mulatature. Nama grits nature. Nama transparency kabachur. Nama gota yachur. Kaleb yachun. Kaleb malet. Yetamane. Yetasate. Mululibunet. የታመነ ካለብ የታመነ ሰው ነበር የተሰጠ ሰው ነበር ሙሉ ልብነት ያለው ሰው ነበር ግልጽነት ያለው ሰው ነበር ጀግና ሰው ነበር ለካ እግዚአብሔር እንደዚህ አይነት ልብ ነው የሚፈልገው ወቆለጴ ከሲበርባል ሌሎቹ ካናንን ሳይወርሱ እነዚህ ሁለት ወጣቶች ግን ካናንን ሊወርሱ የቻሉ ሰዎች ነበሩ ከሃያን ደመት በላይ የሆኑት ሰዎች ፈጽሞ ካናንን እንዲወርሱ በእግዚአብሔር ትእዛዝ የተሰጣቸው ሰዎች እነዚህ ሁለት ወጣቶች ነበሩ ኢያሱና ካሌብ ኢያሱ ፊ ካሌብ ጀቹት ጆሹዋ ኤንድ ካሌብ አቺከሳ እርጊ ሙሴን ገርብቹ ዋቀዮ ሙሴን እንደጠብ ይወደ ዮኪን ergini bokote wode kan sabasral gege sature enyuna iyasul yokin jeshwar worro gal demito kogad kani sabasral biyetti shara dalani worro gal demito ko worro kara dalatu dalachu worro duritun ten worro durike sakan dale iyasuf kaleb duwar isam malifi ወራው ራወተኒ አመንቲሳኒ ዋቀዮ ረትከነት ፈጽሞ እግዚአብሔርን ያመለኩ ሰዎች ነበሩ ፈጽሞ እግዚአብሔርን ያመለኩ ነበሩ በሙሉ ልብ እግዚአብሔርን ያመልኩ ነበር ማንንም ሳይየው እግዚአብሔርን አሰበ ተረዱ ሰዎች ነበሩ ምንም እንኳን የጥላቶቻቸውን ኃያልነት ሳይሆን የእግዚአብሔርን ኃያልነት ተረዱ ሰዎች ነበሩ ምንም እንኳን ጥላቶቻቸው በተመሸጉ ምሽጎች ውስጥ ቢኖሩም በቁመታቸው ረጃጅም ቢሆኑም ለምሳሌ እነ አናቅ ልጆች እነ ነፍሪም ልጆች በጣም ረጃጅም ሰዎች ነበሩ ከነሱ ቁመት ልቅ ከነሱ ጥንካሬ ልቅ ከምሽጎቻቸው ይልቅ ምሽግን የሚያፈርስ እግዚአብሔር ከነሱ ጋር ስለነበር ከግብጽ ምድር ያወጣን እግዚአብሔር እነዚህን ያወርሰናል ብለው በፍጹም ልባቸው ተከትለው ቅድስቷን በምድር ያለችውን ከነአንን ሊወርሱ የቻሉ ወጣቶች ነበሩ ዛሬ ስለዚህ ካለም ነው የምናየው ካለም ቁጥር 6 ላይ እንደዚህ ይላል የይሁዳም ልጆች በገልገላ ወደ ኢያሱ ቀረቡ ይላል ቀኔዛዊው የዮፎኒ ልጅ ካለም ስላንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ እግዚአብሔር ባሪያ ሙሴ ምድርን ይሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የአርባ ዓመት ሰው ነበርኩ አለ። አርባ ዓመት ሰው ነበር። እኔም በልቤ የነበረውን ቃል መለስኩለት ከኔ ጋር ወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ ይላል። ሌሎቹ የሕዝቡን ልብ ሲያቀልጡ ካለብ ግን የሕዝቡን ልብ እንዳላቀለጠ ተናገረ። በዛን ጊዜ አርባ ዓመት ነበር። በዚህ ስፍራ ላይ ግን የዮፎኒ ልጅ ካለብ የምናገረው በ85 አመቱ ነበር እኔ በዛን ጊዜ አለ የ40 አመት ሰው ነበር አለ የ40 አመት ጎልማሳ ነበር የ40 አመት ጎልማሳ
ሌሎቹ የሕዝቡን ልብ አቀለጡ፣ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ አለ። ፈጽሞ አምላኩን እግዚአብሔርን የተከተለ ሰው ነበር። ለካ ፈጽሞ እግዚአብሔርን የሚከተሉ ሰዎች እግዚአብሔር ያለላቸውን ምድር ይወርሳሉ። እግዚአብሔር የተናገረውን ነገር የሚወርሱት ፈጽሞ እግዚአብሔርን የተከተሉ ሰዎች ናቸው። እግዚአብሔርን ፈጽመን ካልተከተል እግዚአብሔር ያዘጋጀልን በረከት ለመውረስ እንቸገራለን። ፈጽሜ ተከተልኩ አለ። ቁጥር 9 ላይ ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽሜ ተከትል ያልና እግሬ የረገጠው ምድር ለአንተና ለልጆች ለዘላለም ይሆናል አለ። እግሬ የረገጠው ሁሉ አለ ፈጽሞ እግዚአብሔር ስለተከተለ እግሩ የረገጠውን በሙሉ እንደሚወርስ ተናገረ። ዋንራ ወቴ ዋቀዮ ኖርዶፌፍ ዋቀዮ ከራ ሙሴ ማለት ድበቴ ለፈጀት ተንዱማ አትሲ ቆሞን ኬስ ዘርማን ዘሪውን ኬ እንዱም ትሳኔ ሂናሉ ጀሬ ድበቴ ቁጥር 10 ላይ በእርግጥ ርስት ይሆናል ብሎ ማለት። አሁንም እነሆ እግዚአብሔር በሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ አለ። በዚህ ስፍራ ላይ ልብ አድርጉ ወገኖች፣ ይህንን የምናገረው ከአርባ አምስት ዓመት በኋላ ነው። የእስራኤል ልጅ ወደ 40 ዓመት በምድረ በዳ ተቀበዘበዘ። በምድረ በዳ የተቀበዘበዙ ሰዎች ነበሩ። በምድረ በዳ ሲዞሩ እግዚአብሔር ምን አለ? በሕይወት አኖረኝ አለ። ሌሎቹ ግን በሕይወት አልኖሩም። በአርባ ዓመት ውስጥ ከሀያ አንድ ዓመት በላይ የሆኑ ሰዎች በዛን ጊዜ አለቁ። እንኳን ሌላ ሰው ከሙሴ ጭምር ማንም ሰው ከዚህ በኋላ ሊኖር አልቻለም። አርባ ዓመት ሲያልቅ ነው የእስራኤል ሰዎች ከግብጽ ምድር የወጣው ህዝብ ከነአንን የገባው። ቁጥር 11 ላይ ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበት ነኝ አለ። አሁንም ውስጡ አለ ጉልበት። ከአርባ አምስት ዓመት በኋላም በሰማንያ አምስቱ ድሮ እንደነበርኩ አርባ ዓመት ጉልበታም እንደነበርኩ ዛሬም ጉልበታም ነኝ አለ። ለካ እግዚአብሔርን ፈጽመ የሚከተሉ ሰዎች ጉልበታም ናቸው። ዛሬም ወገኔ እግዚአብሔርን ፈጽመ ብትከተል አንተም ጉልበታም ነህ። እግዚአብሔርን ፈጽመ የሚከተሉ ሰዎች ሁልጊዜ ጉልበታም ናቸው። የጉልበታቸው ምስጢር ምንድን ነው? እግዚአብሔርን ፈጽመ መከተል ነው። ወርየረ ወንድማ ዋቀዮ ራወተኒ ሆርዶፈኒ አረሲ ጀቦዳ እሬቀቡ ጀብኒ ሬሳኒ እጭቲን ሰማሊ ዋቀዮን ዱካ ቡሳኒት ራወተኒ ዋቀዮ ዱካ ቡሳኒት ዋቀብ ገረነተው ነምኒ ወጋሰደ ተመሸኒ ነንደጠቤ ረምኒ ገሩ ዋኑምኒ ኢነርጂ ዋቀዮ ሰኬተ ቱሬፍ ዋኑም ንዋቀ በሰከተ ትረፍ አኒ ደ እስማ ወጋፍር ተማቴ አመዩ አኔ ደ አከደረገ ሰቴ አመዩ ሁምነ ቀበጀ አመዩ መሆን እንደንዳጀ አመዩ አኒ ሰከለ ሰቴ አኒ ሰከለ ሰዱ ዋምቴ አረሲ ነንደንዳጀ አረሲ ሁምኒ ነከ ሰጅራይ አረሲ መሆን እንደንዳጀ አረሲ አመንቲን ከለ ሰ አመስ ነከ ሰጅራጀ ማሊፍ ዋቀዩ ራወቴ ሆርፍ ማንተ ተይ ዘሉን እንደንዳ ጀሬ በውን እንደንዳ ጀሬ አመሬ ሁምኒ ኮሱ መከለ ሳተ ሁምኒ ኮ ኦሪጂናል ለጀ ሁምነ ኮቲ ዋንተ ኮምቡ ነጀ ኦጋብር ተሚሽን ዮን ካራራ ደ መሬ አምን ሁምኒ ኮ ሰኑ መጀ ነሞን ራወተኒ ዋቀየን ሆርደፈን ነሞን ከፈለ ዋቀ ፈከጃለ ዋቀ ትረደብየን ነሞን ያደ ዋቀዮ ዱካ ቡን ነሞን ስሪት ሰገለ ዋቀዮ ደገፈተን አረሲ ሁምኒሳን ይናራ አከ ጆብራ ሁምኒሳን ያራ
ሮምኒ ለማረደቡ ሆምኒ ሳን እንደደቡ ሮናም እንደደቡ ሳን እንደደበን ሮናም ንፉ ሳን ንፈኔ አረሱ ያቦለሳ ያቦለቲ ንፉታትስ አከያሱ አከካለብ ዋቀዮን ዱካቡይ ዋን ዋቀው ሲንጀረና አልታ ብየ ዋቀው ሲፍ አብደቺፈ መነጣ ዋን ዋቀው ሲፍ አብደተሜ ዋን ዋቀው ሲፍ አከከ ቡከ ገሳ ራወድ ዋቀዮን ዱካቡይ የሮን ዮደር በዩ አረስ እንኒ ከለሰ ዋቀው ሲዱካ ድበት አረስ ካኩከ ናረስ ዋቀይ አከካለ ብተይ ማለፈከ ካለ ብተውቀብ ነው ሃሌሉያ በዛን ቀን እግዚአብሔር ተናገረኝን ተራራማ ሀገር ስጠኝ አንተ በዛን ቀን እናቀን ታላቆች ተመሸጉ ከተሞችን በዛን እንዳሉ ሰምተ ነበር ምናልባት እግዚአብሔር ከኔ ጋር ይሆናል እግዚአብሔር እንደተናገረኝ አሳድዳቸዋለሁ ለፈንፍረ ተከነስንቡ ለፈጭጭ ማራ ተራራማው የፍሬም ሀገር በጣም እናቀን ማለት በጣም ረጃጅም ሰዎች ነበሩ ኃይለኛ ሰዎች የብረት ምሽግ የነበራቸው ቁመታቸው በጣም ረጅም የሆነ ኃይለኛ ህዝብ የነበረበት ቦታ ነው ወረሰ በካለብ ውስጥ የገባው ያቅባት በካለብ ውስጥ የነበረው የእግዚአብሔር ጉልበት እነዚህን ጣላቶችን ረጃጅም የነበሩ ተራሮችን ረጃጅም የሆኑትን ቁመታቸው በጣም ረጅም የሆነ የተመሸጉ ከተሞች የነበራቸውን ለማሸነፍ ብቃት እንድኖር ያደረገው ምን ነው የእግዚአብሔር ጉልበት ሁምኒ ዋቀው ሰከሰጅሩ ጀረከነከን ዋንቶ ኮንታኔ ጎድ ጀርቲነ ከሸንገቲን ቀምነ ጎድ ጋድዱንሳን ራከይ ረጀት ማሊፍ ሁምኒ ዋቀዮ ሁምኒ ዋቀው ከሰመ ጎድ አረስ ሁምኒ ዋቀው ስዱካ ጅራናን ዲናስ ለፈም ነሞ እንደነ ሞ ተጅራት ኢዶረክሳቴ ኢዶነ ሞን ባየ ሰክሰስፉል ኢንተርኔት ኢዶነ ሞን ፊጣም በሙሰን ኢንተርኔት ፊጣም በሙሰር ገተችር እድል ለፈነም ደርቡ እንደነ ደርብ ተችር ለፈነም ታው እንደነኝ ተሰየችር ለፈነም ታው እንጅራ እንደነኝ ታው ጀቹን ሁምነ ዋቀዮት ይመለ ደንደቴው ቢምት አከ ካለብ ወሪ ዋቀዮን ዱካቦን ዲናሞን ዲን ሳምበቀታ ዲኒ ወረከ ካለብ እንደንደው ያዕቆብ ገለነተው ቁጥር 13 ላይ ኢያሱን ባረከው ይላል ኢያሱ ለዮፎኒም ልጅ ለካለብ ኬብሮንን ርስት አድርጎ ሰጠው ኬብሮን እስከ ኬብሮን ኬብሮንን ከነብጀችር ዋን ዋቀዩ ራወተ ዱካቡ የፊ ኬብሮን ካነኙቲ ካንካለብ ካንካለብቲ ካንጆለሳቲ ካንጆለ ጆለሳቲ ካንሆርቴ ሳውንዱ ማፍቴ የጨር ሰበቢ ካለብ ዋቀዮን ራወቴ ዱካቤፍ ዋቀዮም አደምሰ ካለብት ገመደር ጀቸ ካለብት ዋቀው ገመደር አፉረ ካለብ አፉሪ ካለብ ከሰቱር አፉረ አዳቱሬ አፉረ አዳወረቀባተን የሮንዱማ ዋን ዋቀው ሳኒም ዱበተ ቡከንጎ አረስ ዋን ዋቀው ሲብዱበተ ዳሉላፍ አፉረ አዳዮቀባት ተመለ ዋን ዋቀው ሲንጀር ዳሉ እንደንደስ ዲና ከሰራተ ተየናን ኢሬዲና ኢሬዋቀው ጫላ ኢሬዲና አገርሲ ኢላል ተታናን ሞይቸዋቀዮ ጫላ ኢሬዲና ኢላል ተታናን እንአልት ገሩ ኢሬዲና ጫላ ጀቸዲና ጫላ ነና ለጀተ ጀናን ዋቀዮ ተመንተ ጀናን አረሰዋቆ ሰገርጋር ስለዚህ ምላን የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቀነዛዊው ለዮፎኔ ልጅ ለካለብ ርስቶ ነው ይችላል። እስከ ዛሬ ድረስ ኬብሮን ክራተር ባቀም ተባል ድሮ ማለት ነው ኬብሮን ነች። ኬብሮን እስከ ዛሬ ድረስ የካለብ ርስት ነች። ምክንያቱም ካለብ ፈጽሞ እግዚአብሔርን ስለተከተለ ነው። ዛሬ ወገኔ ለሞረስ ከፈለክ መንፈሳዊ ነገርን ሞረስ ከፈለክ ምን ያስፈልጋል? ፈጽመ እግዚአብሔርን ተከተል። በእግዚአብሔር ባለ ግዘም እግዚአብሔርን ተከተል። እግዚአብሔር ዛሬም ጉልበታም ያደርጋል ነገም ጉልበታም ያደርጋል
በእድሜ ዘመን ሁሉ ጉልበታም ትሆናለህ አሸናፊ ትሆናለህ በህይወት ዘመን ማንንም አይቋቋምም ክብር ለእግዚአብሔር ይሁን ለኢያሱ እግዚአብሔር እኮ እንደዚህ አለው በህይወት እድሜ አለ ማንንም አይቋቋምም አለ በረጅረኛ ከሁሉ ማተደ በራው ሙሪከውን ማተደ እኝ ተቆስሮ አበቹን እንደነውጀ ማሊፍ ራውተው አቀዩን ዱካ በማን ተተይፍ ወሪ የሮንድ ማራውተን ዋቀዩ ዱካ ቦን የሮንድማ ወሪ አከፈረ ዋቀዩ ወከጃለ ዋቀዩ ድረደብን ሐለ በየለፋቱን ተን ሐለ ሰይጣናቱን ተን ሐለ ይጀ ዋቀዩ ወርቀበን ያደ ዋቀዩ ወርቀበን ሂናሉ ማለን አለመን ዋቀኑ አገርጋር ቁጥር 15 ላይ የከብሮንን ስም አስቀድሞ ቅራት አርባቅ ነበር ቅራት አርባቅ ክብር ለእግዚአብሔር ይሁን ከካሌ በተነሳ ስሙ አራሱ ተቀየረች ኖ ሞር ቅራት አርባቅ ኖ ሞር ቅራት አርባቅ የቦታው ስም ራሱ ተቀየረ የእግዚአብሔር አሻራ ያለባቸው ሰዎች የእግዚአብሔር ክብር ያለባቸው ሰዎች የእግዚአብሔር መንፈስ ውስጣቸው ያለ ሰዎች ያከባቢው ስም ራሱ ይቀየራሉ ከነሱ የተነሳ ያከባቢው ስም ይቀየራል የምርቱ ስም ይቀየራል የምርቱ ታሪክ ይቀየራል ርስቱ ይቀየራል ስሙ ይቀየራል ርስቱ ይቀየራል ነሞኒ ዋቀዮ ወርደበመን ነሞኒ ያደ ዋቀዮ ገገሰን ሮንድማ ማልጎሩ ዋቀዮ ለፈሰናና ሳናልዘሳ መቃናን ነው ሰናለ እንጅጅረማ ሴናናን ነው ሰና እንጅጅረማ ለስናን ነው ሰራን ጅጅረማ ቢሻናን ነው ሰራን ጅጅረማ ዋኑንም ተሳንፈያ ሃሌሉያ ቅራት አርባቅ ኖ ሞር ቅራት አርባቅ እንግዲህ በኋላ ቅራት አርባቅ አትባልም ከብሮን ከብሮን የማን ርስት ናት ካሌብ ክብር ለእግዚአብሔር ይሁን ምንም እንኳን እድሜው 85 ቢሆንም ዛሬም ጉልበታም ነው ምስጥሩ ምንድነው እግዚአብሔር ከሱ ጋር ስለሆነ ነው ፈጽሞ እግዚአብሔር ስለተከተለ በ85 አመት እንኳን ጉልበታም ነበር ዛሬ ወገኔ ጉልበታም መሆን ከፈለክ እግዚአብሔርን ፈጽሞ ተከተል እግዚአብሔር ያለንን ብቻ አይ ክብር ለእግዚአብሔር ይሁን ይህም አርባ ቅላል በኤናክ ሰዎች መካከል ከሁሉ ከፍ ያለ ነበር ይላል ከፍታ ቦታ ነበር ደግሞ ኬብሮን ኬብሮን ከፍታ ቦታ ነበር እግዚአብሔር በውስጥ ካለ የእግዚአብሔር ኤነርጂ ውስጥ ካለ የጠላትን ከፍታ ትወርሳለህ ዛሬ ወገኔ የጠላትን ከፍታ ለመውረስ ምንድነው የሚያስፈልገው ፈጽሞ እግዚአብሔርን መከተል ነው የራስን ሁኔታ አትመልከት የጠላትን ዛቻ አትመልከት ግራ ቀኝን አትመልከት እግዚአብሔር ያለልን ብቻ ጠብቅ እንባቆም ምን አለ በመጠባበቂያ ላይ ቆማለሁ በአምባ ላይ የሚወጣለሁ የምናገረኝንም ስለ ክርክር የምመለሰውን አውቅ ዘንድ እመለከታለሁ አለ በመጠባበቂያ ላይ ቆማለሁ አለ በአምባ ላይ ወጣለሁ አለ ስለዚህ አጽንተን እግዚአብሔር ነገር መጠበቅ አስፈልጋል ከዛ በኋላ ምድርቱም ከውጊ አረፈች የካለም መንፈስ በውስጣቸው ያላቸውባቸው ሰዎች ምን ያደርጋሉ መሰለህ ከነሱ የተነሳ ምድርቷ ከውጊያ ታርፋለች እነዚህ በእግዚአብሔር ኃይል የሚጓዙ ሰዎች ምን ያደርጋሉ ምርቷ ከውጊያ እንድትታርፍ ያደርጋሉ የምርቷ ስም መቀየር ብቻ አይደለም ከፍታ መውረስ ብቻ አይደለም ምርቷ ከውጊያ ታርፋለች ጠላት ይሸነፋል ማለት ነው ዛሬ ጠላት ሁልጊዜ ተከታትሎ የሚዋጋ ለምን መሰላችሁ ፈጽመን እግዚአብሔርን ስለማንከተል ነው አረ ዲን ማሊፈ ከስጎረ ቤቱ አረ ዲን ማሪም ኖርዶፍ ራወን ነው ዋቀ ይዋን ኖርዶም ነው ጀሬት ዋቀ ነው አገር ጋር ኢየሱስ ጎፍታል ካሌብ ኦጋ ሰደ ተምሸነትስ ኦጋ ፍርተመትስኒ ሳኑሞ ይሮባይነ ሞኒ ሮጎፍታ ፍረተን ስርቲ ባየ ጀጀባት ሮቦዴ ከሰገሩ ደደባዴም ገሩ ነምኒ ዋቀዮን ቀቡ ጀባቻ ደም መለይ ላፋንዴም ሰከለ ሰዋቀዮ ስትሩበት ያረ አረ ወሪ ካኩ ወሪ ደደብደነር ወሪ ከለ ሰጀቦ ቱርተን
amantit jabo warre turtan, dogobomsat jabo kan turtan, arragar warre laftan, arras waqa umna kessan isiniif deebisuranda. Zaareem igzaabare, gulbataachun limallis, yinnin kaalam totwal, bekaaleb usta gabbo yali yu manifas, usta achi gabal. Inni kaaleb kessa gali, sin kessa galu. Afur kaaleb, kessa gali, isin kessa gali jennan, humni kessa ninjabat. Jobra humni saanara, akuma jobra humni saaraw, humni kessa inara. Warra raawwattani waaqayyoon eeggattan, hammarumaatti waaqayyoon eeggadha. Hammarumaatti waaqayyoon eeggattanii jennaan humni keessan akka joobira haara. Humni keessan hin dadhabatu hin ta'e hin haara. Humni keessan hin haara. Haalleluuyaa. Hin mootachuun. Waan waaqayyo isiniin jedhe duwwaa laalaa. Waan waaqayyo isiniin jedhe duwwaa laali. Iyyesuus Kiristoos gooftaadha. Arras kan biyya lafaa caalaa jireenya bara baraa dhaadhu warra qophoomneer. Raawwatanii warra kutatan malee jireenya bara baraa dhaadhu hin jiru. Raawwattee yoo kutatte malee kiristinummaani raawwatanii kutatanii yoo deeman malee calluma jedhanii jireenya bara baraan dhaalamu. Arrasi of kennuu qabda. Waan waaqoo isiin jedhe qabuu qabda. Inni waaqayyo kaleessiin jedhe arras waaqayyo bakkaan hin ga'a. Akkuma Iyyaasuuf kaaleef biyya haaraa dhaalan ati sin dhaalta. Waaqoof galanna ta'u. Hafuura inni kaaleef keessa jiru waaqayyo keessa kaa'u. Be kaaleef usta gabbaa yaalinyuu manfas usta achi ni giba. Afurri kaaleef keessa jiru maa inni waan waaqayyo dubbate maal nama godhaa akka nama wukkee ga'uun kan nama godhudha. Dibati kaaleef keessa jiru yaadi kaaleef keessa jiru maal godha beettu waan waaqayyo dubbate akka inni bakkaan ga'u godha. Waan waaqayyo sitti dubbate akka inni si dhaalchisu godha. Waaqayyo sagaleessaati. Waaqayyo kaleessa maal kakuu sii gale. Waaqayyo kakuu eeguudhaan beekamaan. Qaal kidaanuun la zalaalem iska shii tuuldi dirras yaasisoon qaaluun asabee ilaal. Qaal kidaanuun la zalaalem iska shii tuuldi dirras yaasisoon qaaluun asabee. La Abrahaam yaadarragoon la Isaaq yamaaloon la Yaaqoob siraat indoon adarrage ilaal. Yim yoonoo ilaal innarsu baquxur xiqiitochinnaa siddetanyooch boonu gizeenoo ilaal. Siddetanyoochinnaa baquxur xiqiitoch boonu baggizee gizaaber minoone lannarsu qaal gabbaallaachoo. Qaal kidaanuun la zalaalem igzaabir itabbiqaal. Yinnin atanaggaroo igzaabir qaal kidaanin itabbiqaal. Igzaabir qaal kidaanin bama tabbiq yataa waqe amalaaknu. Igzaabir yinnin qaal amattaw qaal kidaanin liyaddisnu. Bantanna bagzaabir makakkel yarajjo kidaanin liyaddis igzaabir yinnin qaal amattaalli. Zare yamote nagari innassal. Zare yamote tasfa innassal. Zare alwarsi malko tuwarsalli. አይቻለ ምን አጣላት ይቻላል ትላለህ አንተ ደግሞ ይቻላል አይቻለ ደግሞ እግዚአብሔር ይቻላል ለሚያምን ሁሉ ይቻላል ብሏል ኢየሱስ እምነት ካለ ይቻላል እምነት ካለ ይቻላል ያለ እግዚአብሔር በእግዚአብሔር ኃይል ይቻላል በዚህ ሁሉ ከወደደን ይላል ከታላቅ ፍቅሩ የተነሳ ይላል ከአሸናፊዎች እንበልጣለን ይላል ከአሸናፊዎች እንበልጣለን የእግዚአብሔር ሰዎች ከአሸናፊዎች ይበልጣሉ። ከማን የተነሳ? ከክርስቶስ ኢየሱስ ፍቅር የተነሳ ከአሸናፊዎች ትበልጣለህ። ከአሸናፊዎች መብለጥ ምስጢር ምንድን ነው? ከክርስቶስ ኢየሱስ ፍቅር የተነሳ ነው። የክርስቶስ ኢየሱስ ፍቅር ምን ያደርጋል? አንተን አሸናፊ ያደርጋል። ክርስቶስ ኢየሱስ ያላቸው ሰዎች አሸናፊዎች ናቸው። የተሸነፉ ቢመስሉም ሁልጊዜ አሸናፊዎች ናቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም ፈጽመ እግዚአብሔርን ተከተል። የዛሩ ምድር በደህና አትመልከት። እግዚአብሔር ምን ብሏል? ምን ብሎ ቃል ክዳን ገብቶልያል?
ቃል ክዳኑን እግዚአብሔር አይረሳም። ቃል ክዳኑን የምጠብቅ ቃሉን እግዚአብሔር ይጠብቃል። እስከ ሺህ ትውልድ ድረስ ይጠብቃል። እንኳን ካንተ ጋር አይደለም ከዘር ማንዘሪ ጋር እግዚአብሔር ቃል ክዳኑን ይጠብቃል። ከትውልድ ጋር እግዚአብሔር ቃል ክዳኑን ይጠብቃል። እግዚአብሔር ቃሉን አይረሳም። እግዚአብሔር በሱና በእኛ መካከል ምን አስቀምጧል? ክዳንን አስቀምጧል። ድሮ ብሉይ ክዳን ነበር፣ አሁን ደግሞ አዲስ ክዳን ነበር። አዲስ ክዳን ነው። ክብር ለእግዚአብሔር ይሁን። እኛ ከእግዚአብሔር ጋር የታሰነው በምንድን ነው? በክዳኑ ነው። ክብር ለእግዚአብሔር ይሁን። በተሻለ ክዳን ውስጥ ነው ያለ ነው። በተሻለ ክዳን፣ በተሻለ ማንነት ውስጥ ነው ያለ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የተናገረውን ቃል እንወርሳለን፣ እንወርሳለን። ትወርሳለህ ወገኔ፣ አታልፍም ይላል ጠላት። ታልፋለህ፣ ዝም ብለህ ትለፋለህ ይላል ጠላት። ጨልስቴ ደምታ ሲንጀር ኦፉማ አማታ ሲንጀር ካናካን ሲንጀር ዲና ኦፉማ ትለፋቱ ኦፉማ ናማቱ ዋን ቀበቱ ቀብደገና ዋን ርከኬ ከሰገሉ ጅራ ነሙ ዋቀዮ ታታ አርከቁላ ነፍቱ ነሙ ዋቀዮ ታታ ዱዋናን ዋይንከ ዱዋናን እምባይፈሙ ኡሚኬ እምባሬዳ ጅማሬ ፍጻሜ ጅማሬ ትንሽ ቢሆንም ፍጻሜ እጅግ ይበዛል ይላል መጽሐፈ ኢዮብ ላይ። ጀልቀብኬ ዮ ጥቆተዩ ጀልቀብኬ ዮ ሙራሰተዩ ኡሚኬ በላ ክርስቲያኑማን ጀልቀብሳ ዲጳተው ረንዳ ኡሚሳ ገሩ በልና አረረክሳ ተው ረንዳ ቦር ገሩ ቦቆና አረዱ ከነፈካቹ ረንዳ ገሩ ቦር ኢፈ ጉዳር ዱመሰ ጉዳር አረሳ ፈፈካ ተገሩ ዋቀው ማልሲ ባሳ ዱመሰ ጉዳ ጅረኛ ከረት ባስ ዮሳፋር አረከት ዮሳፋን ስረክስ የሮንዱ ማሳፋ ዮሰረት በይዩ ዋቀው ማልሲ ጎረቤቱ ዋቀዮ ኡቱባዱ መሳ ስረትቡት ኡቱማዱ መሳ ዋቀሲ ቆጴሳ ለፈትኔነት ለፈትኔነት ከራት ያነስ ዋቀው ማልጎዳ ጅረኛ ከኤጋ ሮት ደደብዴቴሱ ዋቀው ጅልበኬ ጀበሳ የደከሙ እጆችን የሚያበረታ የላሉ ጉልበቶችን የሚያጸና እግዚአብሔር ምን ያደርጋል መሰለ? ጉልበትን ያጸናል። የደከሙ እጆችን ያበረታል። አንካሶን ለምዳቋ ይዘላል ይላል። የድዳ ምላስም ይዘምራል ይላል። እግዚአብሔር ታሪክን ይለውጣል። ክብር ለእግዚአብሔር ይሁን። እንደቆዘምክ አትቀርም። አኩ መገድ መታገድ ቀበተት እንጅራት መታንኬው ልንቀበማ እንደ ተረገጥ አትቀርም። ትነሳለህ፣ ትነሳለህ። የመነሳት ዘመንም አለ። ለቅዱሳን ሁሉ የመነሳት ዘመን አለ። የከፍታ ዘመን አለ። የመውረስ ዘመን አለ። በጠላት ከፍታ ላይ ትራመዳለህ፣ በጠላት ከፍታ ላይ ትራመዳለህ። እንኳን ለማየት የፈራውን ገና ትረግጣለህ። አሁን ኢላ ኢጃኒላሉ ለከን እንደነኘ ገና ረደምታ በዳሰን ስትፈቃት አኩማ ሰሚፊ ለፊ ወደ ረፈቃት ፈቆቀን ስትፈቃት ገና ሚን ለከን ረደምታ ዋን ሀለያ ከሰጅርቱፍ ዋን ደቻ ከሰጅርቱፍ በዳ ስትፈቃት ገሩ ዋቀዮ ጋፈን ጀዴ ረደምታ እሳ ወላይ ደቻራ በተያ ሲሆን ላላጅርቱ ከና ጋፍተ ኮሜ ጋፈ ዋቀው ጀዴ ጋፈ ዋቀው ከሮርስ ጋፈ ሰገለ ዋቀው ጀዴ ጋፈ ጉያ ዋቀው ማልቆ ተቤቱ አችረራ በተያትሞ ገድላልታ ይሰረ ጉባታ የሲላለ ከና ጋፍቶ ክቻ ጋፈ ዋቀው ጀዴ ማልቆ ተቤታ ኢሮሰና አትሞ ጨራንኬ ኢሮ ደረበንኬ ጎንላልታ ሃሌሉያ ዋቀው ከነንጎል ክብር ለእግዚአብሔር ነው። እግዚአብሔር እንደዚህ ነገር ያደርጋል። ክብር ለእግዚአብሔር ይሁን። ትወርሳለህ። ዋቀው ከኩሳ ዋንተን ስዱካ ይገ ከኩሲ ይገለ ዋቀው ራወታ ከኩንከ ራወታማ ከኩንከ ራወታማ
kahun ke ni cabe, waga yo rawata. At sabah kahuti, sabah adati. Hallelujah. Waga galan nato. Yang melakar cina kezar sembrukun, bazu abak allo. Kezar semata masa ganayu, kezar abis tobar kacu, kezar bepak bernor balilakze. Sekarang ni ganai dress. Salin awak allo? Ikhzabir amla kacchenna abba ta cunoi by Yesus Kristus sum thabarek. Bekhale bust agab boyali human fas waganochus endigaba. Bounat ikhzabrat ala waganoche bat ala tu cacho kafitala endir ramadu. Burtuonet ala tu cacho lun dimmatta. Hul gize miasa gacho. Hul gize harin na gulbatum benna sulay miasai. Yet alat gulubatul ashkantar on the titlos alialog zabri. Yet alat gulubatul at a subbareun. Yahayalan kasulu at a subbareun. Wagarochen and miasfarara. Wagarocho at a spy to Madrin daigabum. Exabro de malalachos brandidersu. Yemigera de la chocafulu at a matayun. Exabro wagarochen as sabacho. Wakayo. What are the gifatajan and gargaret? Macaisus Christosin. Dina sansor acus, dina res saya takar si sukan. Guia to kosanu modera bensani ge, re saya kasai takar si sukan sekarang. Jawa kosena nama mota jijirat, ugat tika ku, saya fakat tabukhe ge. Kaku saya ojin ol bukhe gan, wan ati dubbat tef bukhe gan, wan tati inya tu jer anyatan, wan tati inu tu jer adugan, wan tati nufat tu jer naufatan. Lepas aja jek kesana kan, kaku kakak tebuk ke ranggaibat, abdi tikakak tef, kaku tikakak tebuk ke gani, maka Yesus Kristusin, akar gatan singkarat, kaku sani akar alan, gara ebisani, gara sani takkan narifat, yang nasuna gara wala fesamai cakol, yezaga yenagar bay Yesus miftan, yongano cerai miftan, yezaga yenagar bay Yesus miftan. Angri buaya, zaga ye bicaan, fatanayun. Yogano cengar, zaga iskazari si zaga ye thabalu, fatanen dibal bayi Yesus mas aliyallo. Yemmi zaga ini ngar, indi fatanen Allah cus aliyallo. Ante ulunca amalakne, bakhale busta gabba yari human fas, busta acon digabas aliyallo. Zarem gulbatam, negem gulbatam miar gajcho, yante hiau man fas. Bernasul sendiri ada risalahalum. Inilah selam tarik thamasgen. Bagi Tuhan Yesus, Amin. Yang saya berfikir, yang kita cintai Yesus Kristus agak, yang manfaatkan dus, anda nanti naik berat, kezalalam, kezalalam, kan nanti garihun. Yang saya beritabik acu, yang saya ber, fitunya beralat acu. Ia August. Nase 2019 Yamuras Warionilacho Yetalato Chachun Kafita Murtu Mutorsubat Warion Yas Segret Alato Chachun and Mutorsubat Warion Yisamant Yas Segrenagarachun and Mutorsubat Escazares Yas Segrachun Nagar A Jachus and Megaba Samant Unilacho Yedil Samman, Yemakanaon Samman Tun Lachu. Amen. Zavret Abakachu, Shalom.